ጤና ይስጥልኝ። ውድ ስለ ጤናው መረጃ ቤተሰቦች፣ ዛሬ ስለ ሃይፐርቴንሽን ወይም የደም ግፊት ምንነት፣ ምክንያቶቹ፣ እንዲሁም ለመከላከል ስለምንጠቀምባቸው ዘዴዎች አጠር ያለ ገለጻ ይዤ ቀርብ ያለው። ላይክ ሰብስክራይብ ማድረጋችሁን እንዳትረሱ። የደም ግፊት በደም ወሳጅ ቧንቧዎች ግድግዳ ላይ ያለ የግፊት መጠን በጣም ከፍ የማለት ውጤት ሲሆን አርተሪ ወይም ደም ወሳጅ የምንላቸው ከልባችን ደምን ወደ ተለያዩ የሰውነት ክፍሎች የሚያሰራጩ ስሮች ሲሆኑ ልብ ሁለት ቬንትሪክል አሉት። ይህም ደምን ከልብ ወደ ተለያዩ የአካል ክፍሎች ለማሰራጨት ያግዛል። ደም በእነሱ በኩል ሲፈስ ሶስት ዋና ዋና ነገሮች በግድግዳዎች ላይ ያለውን ጫና እንዲጨምር ያደርጉታል። የመጀመሪያው ካርዲያክ አውትፑት ወይም በአንድ ደቂቃ ከልባችን ውስጥ የሚወጣው የደም መጠን ሲሆን፣ ሁለተኛው በሰውነታችን ውስጥ ያለው ጠቅላላ የደም መጠን ነው። በሶስተኛ ደረጃ ሃይፐርቴንሽን ወይም የደም ግፊት እንዲከሰት ሊያደርግ የሚችለው የደም ቧንቧ ተለጣጭነት ባህሪ ነው። ይህ የደም ቧንቧ የጫና መጠን በሶስት የተለያዩ ነገሮች ይወሰናል። የመጀመሪያው የቧንቧው ተለጣጭነት በምስሉ ላይ እንደምትመለከቱት ምን ያህል መጠን ቧንቧው መጥበብና መስፋት መቻሉ አንዱ ሲሆን፣ ሁለተኛው በውስጡ እንዲያልፍ የሚፈቅደው የደም መጠን ማለትም የቧንቧው ዲያሜትር ይሆናል። ከነዚህ በተጨማሪ በሶስተኛ ደረጃ ይህንን ጫና እንዲጨምር እና እንዲቀንስ ሊያደርገው የሚችለው በውስጡ የሚያልፈው የደም ይዘት ማለትም ቪስኮሲቲ ወይም የጫናው መጠን ውፍረቱ ይሆናል ማለት ነው። በደም ውስጥ እንደ ፕሮቲን እና ስብ ያሉ ብዙ ቅንጣት ነገሮች ቪስኮሲቲውን እንዲጨምር ያደርጋል። ደሞ ወፍራም ከሆነ ልቦ በደም ወሳጅ ቧንቧ ውስጥ ለመግፋት ጠንክሮ ሊሰራ የደም ግፊቱን ይጨምራል። የደም ግፊት ስፊግማኖሜትር በሚባል መሳሪያ የሚለካ ሲሆን ይህ ልብ በሚመታበት ጊዜ የሚለካው ከፍተኛው የግፊት መጠን ሲስቶሊክ ወይም ከፍተኛው የምንለው የግፊት መጠን ሲሆን የልብ ጡንቻው በላላ ወይም በላላ ጊዜ የሚለካው ዲያስቶሊክ የግፊት መጠን ይባላል። የደም ግፊት ቀኑን ሙሉ ሊለዋወጥ ቢችልም ለሲስቶሊክ ግፊት ከ20 ሚሊሜትር ሜርኩሪ በታች እና ለዲያስቶሊክ ደግሞ ከ80 ሚሊሜትር በታች መሆን አለበት። ሲስቶሊክ ግፊታችሁ ብዙ ጊዜ ከ140 በላይ የሚቆይ ከሆነ እና የዲያስቶሊክ ግፊታችሁ ብዙ ጊዜ ከ90 በላይ የሚቆይ ከሆነ የግፊት መኖርን ያሳያሉ። የጊዜ ከፍተኛ የሆነ የብዙ ጊዜ የግፊት መጠን የደም ቧንቧዎች ግድግዳዎችን ይጎዳል። የደም ቧንቧ ግድግዳዎችም ሊዳከሙና ሊጎዱ ይችላሉ። በዚህን ጊዜ በምስሉ ላይ እንደምትመለከቱት አኑሪዝም ወይም የቱቦ መበተን ሊከሰት ይችላል። በደም ወሳጅ ቧንቧ ግድግዳዎች ላይ ያሉ ትንንሽ ብጣሽ ቁርጥራጮች ንጥረ ነገሮች ሊሰበሰቡ ይችላሉ እና ፕሌግ የሚባል እንደ ኮሌስትሮል፣ ሰብ እና ካልሽየም ያሉ ክምችቶች ይከሰታሉ። ይህ ፕሌግ ሲጨምር በደም ወሳጅ ቧንቧዎች ውስጥ ያለው የደም ፍሰትን እንዲቀንስ ያደርገዋል። በደም ወሳጅ ቧንቧዎች ላይ የሚደርሰውን ጉዳት ልቦ በኃይል እንዲመታ በማድረግ የግፊት ቶን የበለጠ ከፍ ያደርጋል። የደም ቧንቧ መጎዳትና የደም ዝውውር መቀነስ እንደ ስትሮክ፣ የልብ ድካምና የኩላሊት በሽታ ችግሮችን ሊያስከትል ይችላል። የደም ግፊት እንደ ምክንያቱ በሁለት ይከፈላል። የመጀመሪያው ፕራይመሪ ሃይፐርቴንሽን ወይም አይዲዮፓቲክ የምንለው ሲሆን፣ ሁለተኛው በውል የታወቀ ምክንያቱ ያላቸው ማለትም ሰከንዳሪ ሃይፐርቴንሽን በማለት በሁለት ይከፈላሉ። ሕክምናውን በተመለከተ የመጀመሪያውና ወሳኙ የአመጋገብ ወይም ላይፍ ስታይል ሞዲፊኬሽን የምንለው ሲሆን ሁለተኛው የምንጠቀምባቸው ምግቦች ውስጥ ሊኖር የሚችለውን የሶዲየም መጠን መቀነስ ነው። ይህም ሶዲየም በሰውነታችን ውስጥ ውሃ እንዲጠራቀም ለረጅም ጊዜ እንዲቆይ በማድረግ የግፊት መጠንን እንዲጨምር ያደርጋል።
የደም ግፊትን ሊቀንሱ የሚችሉ ሌሎች አኗኗር ዘይቤዎች ከመጠን በላይ አልኮልን ከመውሰድ መቆጠብን ያጠቃልላል። መደበኛ የአካል እንቅስቃሴ እንዲሁም ከመጠን በላይ የሆነ የክብደት መጨመርን እና ሲጋራ ማጨስን ማቆም ይኖርበታል። በአጠቃላይ የግፊት መድኃኒቶች በኩላሊት ላይ፣ በደም ቧንቧ እንዲሁም በልብ ላይ እንዲሰሩ በማድረግ የግፊት መጠናችን ሊቀንስልን ይችላል። የመጀመሪያው ዳዩሬቲክስ የተባሉ የመድኃኒት ዘርፎች ብዙ ውሃ እንዳይጠራቀምና በሰውነታችን ውስጥ ያለውን የደም መጠን እንዲቀንስ በማድረግ ብዙ ሽንት ለማሸናት የሚያገለግሉ ሲሆኑ፣ ሁለተኛዎቹ ልባችን ቤታ ብሎከርስ የሚባሉት ልባችን በደንብ በጉልበት እንዲረጭ እና የልብን ጥንካሬ እንዲጨምር የሚያደርጉ ናቸው። በሶስተኛ ደረጃ ከግፊቱን መጠን ለመቀነስ የሚያገለግሉ መድኃኒቶች የቧንቧውን ስፋት ወይም ጫናውን ለመቀነስ የሚያግዙ ሲሆኑ ኤሲ ኢንሂቢተርስ፣ አንጂዮቴንሽን ቱ ሪሴፕተር ብሎከርስ፣ ካልሲየም ቻናል ብሎከርስ እና ዳይሬክት አክቲንግ ቫዞ ዳይሌተርስ በመባል ይታወቃሉ። አብራችሁኝ ስለነበራችሁ አመሰግናለሁ።